ክብራትና ክብራን ተመልካቾቻችን የረቡን ምሽት ወቅታዊ ዜና ክፍለ ጊዜያችን አሁን ማስተላልፈን ጀምራለን። እንደተለመደው በኮሮና ወረርሽኝ በሽታ ነው ምንጀምረው። የኮሮና ወረርሽኝ በሽታ በጣም አሳሳቢ የሆነ ነው። በትላንትና ወለት በበሽታው የተያዙት ቁጥር 4389 ደርሷል። ህይወታቸው ደግሞ ያለፈው 5441 ነው። ክትባት የወሰዱት ከ4 ሚሊዮን በላይ፣ ሁለተኛውን ዙር ክትባት ያጠናቀቁት ደግሞ ከ2 ሚሊዮን 800000 እየጠጋ ነው። ተጨማሪ ማብራሪያ ከጤና ጥበቃ ሚኒስቴር ጽህፈት ቤት ባልደረባችን ቴዲ ግርማ። ጤና ይስጥልኝ ቴዲ። ጤና ይስጥልኝ ፋሲል። እንግዲህ እንደምናየው ሆነ አሁን በቂ ሁኔታ ህዝቡ አልተከተበም። ያም ሆነ ይህ ከመጪው ሳምንት ጀምሮ መንግስት ገደቡን ለማቅለል ወይም ቀለል ለማድረግ ከፍተኛ ጥረት እንደሚያደርግ አስተውቀሉ ሰኔ ላይ ደርሷል። የጤና ባለሙያዎች ወይም ህክምና ባለሙያዎች ወይም ጤና ጥበቃ ሚኒስትር ጽህፈት ቤት ምን ይላል በዚህ ጉዳይ ላይ? ያው እንግዲህ እንደሚታወቀው ብዙ በእንደዚህ አይነት በገደቡ ባለፈው ገደብ አይነት ሁኔታ መቀጠል እንደማይቻል ነው። ስለዚህ በአሁኑ ሰዓት ያለው ትልቁ ርብርብ ምንድን ነው? አንደኛ ያው ክትባቱ በሰፋ ባለ ሁኔታ እንዲካሄድ ነው። ሁለተኛ ነገር ደግሞ ህብረተሰቡ ደግሞ በተለይ የትምህርት ቤቶችም ሆነ ወይም የተለያዩ መስኮች እንዲከፈቱ በዛው ከተማ ያሉት ለምሳሌ አንድ ከተማ ውስጥ የትምህርት ቤቶች እስከ 60 ክፍል እና ከዛም በላይ እንዲከፈቱ ቢያንስ 70% የሚሆኑት ነዋሪዎቹ መከተብ መቻል አለባቸው። እነዚህም ያሟሉ ከሆነ ያው እንግዲህ ከተማው እነዚህ ነገሮችን የሚከፈቱትን የትምህርት መስኮችን ማስተናገድ ይችላል። ስለዚህ በዛ ጉዳይ ላይ ሰፋ ያለ ሁኔታ እንግዲህ ርብርብ እየተደረገ ነው። በተለይ አሁን በየከተማው ከጤና ጥበቃ ሚኒስቴር መልእክትን ተሰጥቷቸው እያንዳንዱ ከተማ በክልሉ ያሉትን ነዋሪዎችም እንዲያበረታታና ክትባቱን እንዲያደርጉም እየተመከረ ነው ያለው። ይህ ብቻ አለ ይኸውልህ ቴዲ። ሌላው ደግሞ ቦታዎች ይከፈታሉ ሲባል የመገበያ ቦታዎች ማለትም እንደነ ኬሚዮ ነው የመሳሰሉ፣ ከዛም አልፎ ተርፎ የባህል አዳራሾችም ሊከፈቱ ነው አይደል እንዴ? አዎ። እነዚህ ለምሳሌ እነዚህ ምክንያት ለሁሉም ሰው አይደለም፣ በተለይ ለተከተቡ ሰዎች ነው። ሁለቱም ክትባት ለተከተቡ ሰዎች የባህልም ሆነ የቲያትርም ሆነ ወደፊትም የሚታሰቡ ለምሳሌ ስታዲዮኖችም ራሱ ክትባቱ ለተከተቡ ሰዎች ያ እዛ ሄደው ያን ነገር ማድረግ ይችላሉ፣ ማለትም አስፈላጊውን እንቅስቃሴ ማድረግ ይችላሉ። ስለዚህ ለተከተቡት እንጂ ላልተከተቡት አይደለም። እንግዲህ ስለዚህ መከተቡ ወሳኝ ነው ነው የምትለኝ? ያልተከተበ ሰው ካለ ለምሳሌ ቢያንስ በየ 24 ሰዓቱ ምርመራ ማድረግ አለበት ማለት ነው። እንግዲህ ምርመራ አድርጎ ከኮሮና ቫይረስ ነጻ መሆኑን ያረጋገጠ ያው እሱም በማንኛውም ቦታዎች ላይ መገኘት ካለበት ያን ያደርጋል ማለት ነው። ለምሳሌ የትምህርት ባለፈው ተነጋግረናል። አስተማሪዎች ለምሳሌ የተወሰኑ ያልተከተቡ አሉ። እነሱ ለምሳሌ በህጉ መሰረት በወጣው መመሪያ መሰረት መከተብ የማይፈልግ ካለ ያስገድዶ ማስከተብ ስለማይቻል ያ ሰው ግን ያስተማሪ ወደ ትምህርት ቤት በሚመጣበት ጊዜ በየ24 ሰዓቱ ምርመራ አድርጎ ከቫይረሱ ነጻ መሆኑን የሚያረጋግጥ መልስ ይዞም ማስተማር ይችላል። እንግዲህ እና ያ ብቻ ሳይሆን እነዚህም ሰዎችም ደግሞ በእውነት በአሁኑ ሰዓት ያለው ግፊት በምክር መልክ የዚህ ክትባት ተሳታፊ እንዲሆኑ ለምሳሌ ያህል በአሁኑ ሰዓት ፋሲል፣ እዚህ ላይ መነጋገር ያለብን ነገር ምንድን ነው? እድሜያቸው ከ50 በላይ የሆኑ ሰዎች በሰፊው ተከትበዋል። ጥሩ ነው፣ ነገር ግን ሙሉ በሙሉ አይደለም። ከ60 በላይ ያሉት ደግሞ ከ87% ያላነሱት ተከትበዋል። ይህም በጣም ቆንጆ ነው። ያ ብቻ ሳይሆን እድሜያቸው ከ40 በታች የሆኑት ከ50% የማያንሱ ተከትበዋል። ሌላ 50% ደግሞ አለ በተለያየ ምክንያቶች ግማሹም እየተከተቡ ነው፣ ግማሹም የማያቅማሙም አሉ። እና ትናንትና ብቻ 160,000 ሰዎች ነው የተከተቡት። ኦኬ። ይኸውልህ እዚህ ላይ ይህን ካነሳን ያው ከህብረተሰባችን ጋር ላይ እያያዝ ነው። ትላንት በምሽቱ ወቅታዊ ዜና ክፍለ ጊዜያችን የአፉላ ማዘጋጃ ቤትን የመማክርት ጉባኤ አባል ዳኒ ደስታን አነጋግሬው ነበር። ዳኒ በራሱ ሀሳብ ነው እኛ ጋር ደውሎ እባካችሁን አስተያየቴን ልሰንዘር ብሎ ነው ያነጋገር ነው። ለምሳሌ በአፉላ ከተማ እንደሚለው ከሆነ ብዙ ኢትዮጵያ ይሁዳውያን የታመሙ አሉ። ከዚህ በተጨማሪም ትልቁ ችግር የክትባቱ ጉዳይ ነው። ይሄን ነገር አስተገንዝባችሁታል? ያው ይህን ጉዳዩን በቅርቡ ባውቀዋለሁ። ስለዚህ አፉላ ብቻ ሳይሆን በተለያዩ ምሳሌ አድርገን ወሰድ ነው እንጂ አፉላ ነው። ኦኬ። እንደ ምሳሌ አዎ። እና ለምሳሌ እነሱም ለምሳሌ ከተለያዩ ባለሙያዎች ጋራ በዚሁ ዙሪያ ሊሰሩ
የተዘጋጁ እንደሆነና የከተማው ከንቲባ ሆነ ዳኒ ሆነ ሌሎችን ከሱ ጋር ባልደረቦቹ በዚህ ዙሪያ ለበረተው ዘንድ የሚያርጉት እንቅስቃሴ ሰፋ ያለ ነው። ነገር ግን እንደአስላ በምሳሌ ተቀበለው እንጂ በእውነት በሌላው በሌሎችም የእስራኤል ከተሞች በተለይ በተለኛ ኢትዮጵያ መቻሉባቸው መንደሮች ላይ ይሄን ሰፋ ባለሁኔታ ከዚህ በፊት በማይታወቀው ሁኔታ ሰፋ ባለሁኔታ ኮሮናን ተለባለት እነዛ መንደሮች አሁን ቀይ መንደሮች እስከመባል ይደረሱበት ገጠመኛል። ስለዚህ እስከዚህ ድረስ አው ስለዚህ በዚህ አጋጣሚ ምንም እንኳን የመጀመሪያው ክትባት ቢከተቡም ሁለተኛውን እስካልተከተቡ ድረስ እንዲሁም ያልተከተቡ ካለ ወጥቶ እንዲከተቡና መንግስት ከእንግዲህ በኋላ ኮሮና ጠፍቷል እስኪል ድረስ አንድ መመሪያ እስካልወጣ ጊዜ ድረስ እያንዳንዱ ሰው አካላዊ ርቀት መጠበቅ ወጣቶቹም በተለይ የተከተቡ ለወላጆቻቸው እንዲጠብቁ ማድረግን በዚያ ማሳሰብ ፈልጋለሁ። ያ ብቻ ሳይሆን እነዚህ መመሪያዎችን በተለይ የሚሰጡትን በአሁኑ ሰዓት መመሪያዎችን ነፍስ አድኖች ናቸውና እነሱንም መጠበቅ ያስፈልጋል። ወጣቶቹ የሚያርጉት ለወላጆቻቸው ብቻ ሳይሆን ለራሳቸው ሲሉ ነው። በአሁኑ ሰዓት አዳዲስ ምን መለከታቸው ለቫይረሱ የሚጋለጡት ወጣቶች ካሉት ውስጥ 40% የሚሆኑት ይቅርታ 78% የሚሆኑት ከእድሜያቸው ከ40 በታች የሆኑ ናቸው። ፋሲል አዳዲስ ለቫይረሱ የሚጋለጡት ከነዚህ ውስጥ ደግሞ በጽኑ የታመሙት ደግሞ ከ30% የማይበልጡት እነሱ ናቸው፣ ወጣቶቹ ናቸው። ስለዚህ ዛሬ የሽማግሌዎችን ብቻ የሚጎዳና የሚያጠቃ ብቻ ሳይሆን በመላው ወጣቱንም እንትን እያለ ነው። አሁን የ14 ዓመት ልጅ አሁን በጠና የታመመ በኃይለኛ ሁኔታ የታመመ ልጅ አለ እንግዲህ። እና ይሄ የሚያሳየን እንግዲህ ማንኛውን የህብረተሰብ ክፍል የሚጎዳና የሚነካ ነው። ስለዚህ ክትባቱ ነፍስ አድን ነው። ክትባቱ በጣም ወሳኝ ነው። ክትባቱ እኛ ወደ ቀድሞ ኑሯችን እንድንመለስ በጣም በጣም ትልቅ አስተዋጽኦ የሚያደርግ ስለሆነ ከዛም አልፎ ተርፎ ደግሞ ትልቆቻችንና ቤተሰቦቻችንም የሚጠብቅልን ስለሆነ ወጥተው መከተብ አለባቸው። እና እስከዛ ድረስ ግን አካላዊ ርቀትና የአፍና የአፍንጫ መሸፈኛውን ጭንብሉ ማድረግ ያስፈልጋል። እንዲሁም ንጽህና መጠበቅ ያስፈልጋል። ቴዲ በጣም አመሰግናለሁ። ቴዲ መልካም ቀን። ወደ ሌሎች ዜናዎች እናልፋለን። የመጋቢት 23 ቀን ብሔራዊ ምርጫ ቅስቀሳ ተጧጥፏል። ይህ በዚህ እንዳለም የአዲስ ተስፋ ፓርቲ ሊቀመንበር የቀድሞ ሚኒስትር የቀድሞ ሀገር አስተዳደርና የትምህርት ሚኒስትር ጊዶን ሳር በያሚና ፓርቲና በሊኩድ ፓርቲ መካከል ማለትም በያሚና ፓርቲ መሪ ነፍታሊ ቤኔትና በሊኩድ ፓርቲ መሪ ቢንያሚን ነታንያሁ መካከል የስውር ስምምነት አለ በማለት ወቀሳ ሰንዝረዋል። ይህ በዚህ እንዳለ ግምታዊ ጥናቶች መውጣታቸው እንደቀጠለ ነው። አሁንም የሊኩድ ፓርቲ መምራቱን ቀጥሏል። ገበታ ለሀገር የተሰኘው ትናንት ምሽትም በእስራኤል የኢትዮጵያ አምባሳደር አቶ ረታ አለሙ ቤት ተተግብሯል። ብዛት ያላቸውም ትውልድ ኢትዮጵያውያን በስነስርዓቱ ላይ ተገኝተው ነበር። አዘጋጁን ያቀነባበሩልንም ከፍተኛ ዘጋቢ አይቸው ባየና ከፍተኛ ምስልና ድምፅ ቀራጭ ጋዲ ዮች ነበሩ። ትላንት ዳውን ወይ በቀትር በኋላ የወቅታዊ ዜና ክፍለ ጊዜያችን ይዘን ቀርበን ነበር። ሙሉውን ዝግጅት ማለትም በተቻለ መጠን በሁለት ቀን የነበሩትን ዝግጅቶች ሰፋ ባለ ሁኔታ በሚቀጥለው ሳምንት ይዘን ለመቅረብ እንሞክራለን። እንዳያመልጣችሁ ተጠባበቁ። አሁን ደግሞ ወደ ፖሊስ ሰራዊት መግለጫና ማብራሪያ አልፋለሁኝ። ያው ገደቡን በማስመልከት ያው ገደቡ እየቀለለ በመሆኑ የኮሮና ወረርሽኝ በማስመልከት ያው እንደተለመደው ከኢየሩሳሌም ሻምበል ካሳሁን እንዲያነጋግረናል። ጤና ይስጥልኝ ሻምበል ካሳሁን። ጤና ይስጥልኝ ፋሲል። የፖሊስ ስራ የሚቀጥለው ሳምንት ይገባደዳል ማለት ነው ወይስ እንዴት ነው? ገና ስራም አላችሁ? ያው እንደምታውቀው ከሆነ የወረርሽኝ በሽታ ተገባን ስቶ ይሄ ነው ለማለት ይከብዳለኝ። እንደተለመደ ሆነው በየጊዜው አዲስ ነገሮች ስላሉ ይሄ ነው ለማለት ይከብዳል። ግን እንዳልከው ዋናው ጥሩ ነገር ያው እየተቃለለ መሆኑ ሁሉም በተለይ በእናንተም በጋዜጠኞች በጤና መርማሪዎች እየታየ ነው። ስለዚህ የሚቀጥለው ሳምንት ለምሳሌ የተለያዩ ቦታዎች ክፍት ይሆናሉ፣ እንቅስቃሴዎች ይጀመራሉ። ደግሞ ትንሽ ከአንድ ሳምንት ከሁለት ሳምንት በኋላ ዘግየት ብሎ ደግሞ የባህል አዳራሾችም እንደዚሁ ክፍት ይሆናሉ። የእናንተ ስራ ምን ሊሆን ነው በዚህ ጉዳይ ላይ በኮሮና ጉዳይ? እንደምንገመግመው ከሆነና አሁን በተያዘው ነጥብ ከሄድና የተከፈቱ ቦታዎች ላይ እንዴት መከፈት እንዳለባቸው የተከተቡ ወይም ታመው የነበሩ ስንት ሰባዎች ዝግ የሆነ ክፍት የሆነ የሚሉ ሁላ ይህ ሁላ ራሱ ይገልጻል። እና በዛ በኩል
እነዚህ በተዘለላቸው በተፈቀደላቸው መቆማቸውን እንከታተላለን። ሀዛውት ያው በየጊዜው ሀዛ ስንደርስ ለመግለጽ ይቻላል። ግልጽ ነው። ይኸውልህ ከአንተ በፊት ሻምበል ካሳሁን ከጤና ጥበቃ ሚኒስቴር ጽሕፈት ቤት ቴዲ ግርማይን አነጋግረው ነበር። ለምሳሌ እንደሚለው ከሆነ እነዚህ በተፈቀዱ ቦታዎች በብዙዎቹ ለምሳሌ ባህል አዳራሽን በመሳሰሉት መግባትና መደሰት መዝናናት የሚችሉት የተከተቡ ናቸው፣ የተከተቡ ብቻ ናቸው ብሏል። ይሄንን እናንተ ተቆጣጣላችሁ ማለት ነው ለፊት? አዎ፣ አሁን ባለንበት እንደሚዘገበው ከሆነና እንደሚወያዩበት ከሆነ እነዚህ ፖሊሲውን የሚወስኑት በጠቅላይ ሚኒስትሩ የሚመሩት ታመው የነበሩ ወይም ደግሞ የተከተቡ ብቻ የሚል ነው እያዘጋጁ ያሉት። ግን እንደምታውቀው ከሆነ ይሄ በፓርላመንት ወይም ደግሞ በጠቅላይ ሚኒስትሩ ምርጫ እንደ የእጅ ብልጫ እስካልሆነ ድረስ ይህ ነው ለማለት ከባድ ነው። ወደ ምርጫ እየሄድን ስለሆነ ብዙ የፖለቲካ ገና ክርክር አለበትና ውዝግብ አለበት ውሳኔ ላይ አልተረሰም እዚህ ጉዳይ ነው የምትለው? ትክክል። ግን እንዳልከው ግና ዋናው ነገር ሊከፈት የሚባሉ ነገሮች ሁላ የሚያተኩሩት እንደዛ ነው፣ የተከተቡና ካሁን በፊት ታመው የነበሩ ሰዎች ነው የሚል። ሻምበል ካሳሁን ከኢየሩሳሌም በጣም አመሰግናለሁ። በጣም አመሰግናለሁ ፋሲል። እንደገና ወደ ኮሮና እንመለሳለን። ለአዛ የተመደበው 1000 የኮሮና ወረርሽኝ ክትባት መላክ እንደሌለበት የልጃቸው አጽም በአዛ የሚገኘው የጎልድን ቤተሰብ በጥብቅ አሳሰቡ። ቤተሰቡ ድርጊቱ ከተግባር ላይ እንዳይውል ለፍርድ ቤት አቤቱታ አቅርበዋል። ሁላችን እንደምናውቀው ወንድማችን አበራ መንግስቱም በአዛ ነው የሚገኘው። እነሱ ግን ይኸው 1000 የኮሮና ክትባት ሊቀበሉ ነው። ወደ ኢኮኖሚ ዜና ስናልፍ ዶላር እንደገና ያንሰራራ መሆኑን የተለያዩ ዜና ምንጮች እየጠቆሙ ነው። በዛሬው ዕለት 3 ሸቀል ከ25 አጉሮት ተመንዝሯል። አንዲት እስራኤላዊ አዲስ ዜና ነው፣ ዘግይቶ የደረሰን ዜና ነው፣ ዛሬ ነው ይፋ የወጣው። አንዲት እስራኤላዊት ድንበር ጥሳ ወደ ሶሪያ ክልል በመግባቷ በሶሪያ ጦር ኃይሎች በቁጥጥር ስር ውላለች። የእስራኤል መንግስትም በሩሲያ አሸማጋይነት እንድትለቀቅ ድርድር በማድረግ ላይ እንደሚገኝም ለማወቅ ተችሏል። በእሷ ለውጥም 2 እስረኞች የሶሪያና የሂዝቡላ እስረኞች ይለቀቃሉ የሚል ግምት አለ። የአየሩ ጸባይ ሁኔታ ዝናብና ከባድ አውሎ ንፋስ እንደቀጠለ ነው። በከባድ ሁኔታ እዚህ ካለንበት ቴላቪቭ በኢየሩሳሌምም በረዶ ውረድ እንደጀመረ ታውቋል። ዘጌት ብለን በሌላ ርዕስ ነው ባሊያ ጉዳይ ነው ዶክተር አብርሃምንና ጋቢ ወርቁን የፖለቲካ ዜናዎች ቃል አቀባያችን እናነጋግራለን። ሁለቱም በያሉበት ያለውን የአየር ጸባይ ሁኔታም እንገመግማለን። ከአሜሪካ የአውሮፕላን በረራ እንደሚታደስ ተገለጸ። ዩናይትድ እና ዴልታ የተሰኙት የአሜሪካን ኩባንያዎች በረራዎቹን ያድሳሉ ተብሎ ይጠበቃል። የውጭ ሀገር ዜና፣ አሜሪካ ፕሬዚደንት ጆ ባይደን ትላንትና ምሽት ለህዝባቸው ይፋዊ ገለጻ አድርገዋል። ፕሬዚደንት ባይደን በአገሪቱ በኮሮና ምክንያት ለተፈጠረው ከባድ ችግር የኢኮኖሚና የጤና ችግር 1.9 ትሪሊዮን ዶላር በጀት ኮንግሬስን ጠይቀዋል። በዚህ አጀንዳ ላይም ለህዝባቸው ሰፋ ያለ ማብራሪያ ሰጥተዋል። ኮንግሬስ በአሁኑ ወቅት እየተወያየበት ነው። ለዲሞክራት ፓርቲ በታችኛውም በላይኛውም ኮንግሬስ የብዙሃን ድምፅ ስላለ ይህንን በጀት ያስተላልፋል ተብሎ ይጠበቃል። ይህ በዚህ እንዳለ በአሜሪካ በኮሮና ወረርሽኝ በሽታ የሞቱት ቁጥር 488,000 አልፏል፣ ወደ 500,000 እየጠጋ ነው። በአንጻሩ የተከተቡት ቁጥር ወደ 52 ሚሊዮን አካባቢ ነው። በቂ አይደለም። አውሮፓ የኮሮና ወረርሽኝ በሽታ በጣም አስጨንቋል። የአውሮፓ አንድነት ማህበር ከፋይዘር የአሜሪካዊ መድኃኒት ፋብሪካ ጋር ወይም ኩባንያ ጋር ተጨማሪ ስምምነት አድርጓል። በስምምነቱ መሰረት ተጨማሪ 200 ሚሊዮን ክትባቶችን የአውሮፓ አንድነት ማህበር ከፋይዘር አዟል። በቅርቡም ይቀበላል ተብሎ ይጠበቃል። አበይትና ዋና ዋና ዜናዎቻችን ኩራትና ኩራን ተመልካቾቻችን እዚህ ላይ ፈጽማሉ። ማስታወቂያ እንመለሳለን። ከማስታወቂያ ተመልሰናል። ኩራትና ኩራን ተመልካቾቻችን ዛሬ ትኩረት የምናደርግበት ርዕስ የአሊያ ጉዳይ ይሆናል። ያው ወገኖቻችን አሁንም ኢትዮጵያ እንደቀሩ ነው፣ ቢመጡም መጠና ያመጣጥ ነው። ይህን በማስመልከትም አልፎ አልፎ እንደምናደርገው ውይይት ዛሬም ትኩረት እናደርግበታለን፣ በተለይ ምርጫው እየተቃረበ ሲመጣ። ዶክተር አብርሃም ንጉሴ ከኢየሩሳሌም ጤና ይስጥልኝ። ጤና ይስጥልኝ አቶ ፋሲል። እንዲሁም የፖለቲካ ዜናዎች ቃል አቀባያችን ጋቢ ወርቁ ከሀይፋ። ጤና ይስጥልኝ አቶ ጋቢ ወርቁ። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ ፋሲል። ኦኬ ዶክተር አብርሃም ሲ መጀመሪያ ካሊያ በአስር ሰከንድ ካሊያ ወጣው ማለት የአየሩ ጸባይ ሁኔታ እንዴት ነው እናንተ ጋር? ኢየሩሳሌም በረዶ እየወረደ ነው ይባላል።
አዎ አሁን ጀምሯል አሁን ጀምሮ በረዶ እየወረደ ነው ምን ያህል እንደሚከተልና ብዛቱ ምን ያህል መሆኑን እንግዲህ ወደፊት እናየዋለን ብርድ ነው ቀዝቃዛ ነው አይደለ አሁን ገና ጅመራ ነው ብርዱ በጣም በጣም ብርድ ነው ስለዚህ ኢየሩሳሌም ከተማ ነዋሪዎች ፕሮግራማችን ተከታታዮች ተጠንቀቁ ነው የምትለው በዚህ ባጭር በዚህ ጊዜ አዎ እንግዲህ የበረዶ ሁኔታ ያው ጀምሯል ኦኬ ጋቢ እናንተስ ጋር ሃይፋ ሶስተኛው ከተማችን ወደ ከተማችን በቀጥታ ወደ ወቅታዊ ዜና ክፍለ ጊዜ ብዙ አውሎ ንፋስ ይነፍሳል ዝናቡ እንደቀጠለ ነው ብለህ እናንተ ጋር ያለው ተጨባጭ ሁኔታ ምን ይመስላል እንግዲህ ዋና ከተማችን ኢየሩሳሌም ያው ነጭመን የሆነች ነው በየባንዳን ቦታ ተብሏልኛ እኛ ደግሞ ንፋስ ነበር ወጀብ ነበር አሁን ግን ትንሽ ወደ መረጋጋቱ ሁኔታው ደርሷል ምክንያቱም ከ10 ደቂቃ በፊት ዝናብ ነበር ዝናቡ አንዳንዴ ንፋሱንም ብርዱንም ወደ ታች ዝቅ ያደርጋል ስለዚህ አሁን ያለው ሁኔታ የተረጋጋ ነው ያየሩ ጸባይ ሁኔታ ማለት ነው ኦኬ ወደ ዋናው አርሳችን ለፍ ዶክተር አብርሃም 2150 የመምጣቱ ሁኔታ ቀስ በቀስ እየተቃለለው ይባላል መቼ ነው የሚተቃለለው በቁጥሩ አንጻር ስንሄድ አሁን ባለፈው አረብ ከብዙ ጥረት በኋላ ምንም እንኳ የእስራኤል የአየር ጣቢያ የተዘጋ ቢሆንም በልዩ ኮሚቴ ተፈቅዶ ተወስኖ በመንገድና ትራንስፖርትም መጨረሻ ላይ ችግር ነበር ያን ውጣ ውረድ ሁሉ አልፈን 302 ወገኖቻችን ባለፈው አረብ መጥተዋል እነዚህ ወገኖቻችን እንኳን ደህና ገባችሁ በተሰብም እንኳን በሰላም አገናኛችሁ ላለሁ እነዚህ ወገኖቻችን መጥተዋል ነገር ግን አሁን በአጠቃላይ እስካሁን የመጡትን ስናስበው 1571 መጥተዋል ከ2150 ከመምጣት ከሚገባቸው 1571 መጥተዋል ወደ 500 በላይ ይቀራሉ ማለት ነው 579 ይቀራሉ እነሱ መቼ ነው የሚመጡት እነሱ እንግዲህ እኔ እንደገባኝ ከሆነ በሚቀጥሉት ይሄ በተለይ የዚህ አሁን ያየሩም የመከፈት ድሉ በዛ ያለ ነው በዚህ ውስጥ በተከታታይ በቅርቡ ይመጣሉ ብያምናለሁ ግን የተወሰነ ቀን የለም አረ ዶክተር አብርሃም የተወሰነ ቀን የለም ግን እስከዚህ ወር መጨረሻ ሊያመጧቸው ይችላሉ ብየ ነው የምገምተው ምክንያቱም በሁለት በረራ መምጣት የሚችሉ ናቸው በሁለት በረራ ሊመጡ የሚችሉ ናቸው ግን መቼ የሚለው ምንም እንኳን እነዚህ ሰዎች ያው አንዳንድ ፕሮሰስም ስላለው ፎቶ አለ ክትባት አለ የኮሮና ምርመራ አለ ይሄ ሁሉ ስላለ ምናልባት ጊዜ ሊፈጅ ይችላል ግን እኔ እንደምገምተው ከሆነ በዚህ ወር ውስጥ መጨረሻ ላይ ሁሉም መጠቃለል አለበት ባይ ነኝ ሆኖም እሺ ሆኖም መጣ ምንድነው ሆኖም አዎ አሁን ዋናው ነገር ምንድነው ውሳኔው በውሳኔው ላይ ያረፈው ውሳኔ የሚመለከታቸው አልደረሳቸው ምክንያቱም ኮታው 2000 አሁን ከመስራ ዳፕኒም ዙሪያ እንደምንሰማው 2000 ሞልቷል የሚል ወሬ ነው ምንሰማው 2000 ከሞላ ገና ወላጆቻቸው ከዚህ አመልክተው በመጠባበቅ ላይ ይያሉ ከዚህ ዓለም በሞት የተለዩ የነሱ ልጆች እስካሁን ድረስ አልተጠሩም እንደገና ወላጆቻቸው በሶስተኛ ትውልድ በማለት በሆካ ሽቡት የመጡ የነሱ ልጆች አራተኛ ትውልድ ተብለው የቀሩ በአዲስ አበባና በጎንደር ከ24 አመት በላይ የተጠባበቁ እነሱ ከ2000 ካልሞላ እናመጣቸዋለን ብለው ነበረ ነገር ግን አሁን 2000 ከሞላ እነዚህ ሳይደርሳቸው ሊቀር ነው ስለዚህ ቁጥራቸውን ታቃላችሁ እናንተ ስንት እንደሆነ በትክክል ቁጥሩን እኔ አላውቅም ምስራዳፕንም ግን ያውቃል ኦኬ ለምክንያቱም ሁሉንም ቤተሰቦች እየደወለ መጠየቅ ስለነበረ እና በዚህ አይነት ሁኔታ ያሉትን በሁለተኛ ደረጃ እናመጣቸዋለን ብለው ያዙት ስለሆነ ምስራዳፕንም ቁጥሩን ያውቁታል ብዬ አምናለሁ
ስለዚህ ምን መሆን ያለበት ምንድነው? አሁን አልያው ማቆም የለበትም። እነዚህ 579ን ካመጡ በኋላ በዚህ ወር መጨረሻ ሊያቆሙት ይችላሉ። እና እኔ ማቆም የለበትም። አሁን ሁለቱም ፓርቲዎች የካሆላባንና የልኩድ ፓርቲ ጥምር መንግስት ላይ ነው ያሉት። እነዚህ ጥምር መንግስት በዚህ ይሄ አዲስ ውሳኔ አይደለም፣ በተወሰነው ውሳኔ ላይ ማስተካከል ነው። ምክንያቱም እነዚህ ሰዎች እንዲመጡ ከውሳኔው ላይ አንቀጽ 7 ላይ ተጠቅሷል። እና እነዚህን ሰዎች አሁን ከ2000 ጨምሮ ቁጥሩን ከምስራዳፕኒም ተቀብሎ ምስራዳፕኒም ያስታውቅ ቁጥሩን 1000 ከሆነ ለ1000 የሚያስፈልገው ባጀት 2000 ከሆነ የ2000 ባጀት ይመደብና ስራው ይቀጥል። ኦኬ ይሄ ነው መሆን ያለበት። ኦኬ መለሳለሁ፣ ዶክተር አብርሃም መለሳለሁ። ይሄን ጉዳይ ጥሩ ነገር ነው መለሰበታለሁ። ጋቢ ወደ አሊያው ተቀላለው ሳይሆን በአሊያው ሰሞኑን የመጡትን ሄደህም ጎብኝታቸዋልን ግንኙነትን ፈጥረህ ነበር ያሉ በተጨባጭ ሁኔታ ምን ይመስላል እዚህ እስራኤል ያሉት? አሁን እንግዲህ በመጀመሪያ ደረጃ እነዚህ በሁለት ቦታዎች ነው ተከፋፍለው ተለይቶ በመቆያ ቦታ የተቀመጡት። እንግዲህ አንደኛው በጣም ሰሜናዊ በሆነችው በአገሪቱ ክፍል በሚገኘው በቤት ሻአን ሲገኙ፣ ሁለተኛው ደግሞ በኃይፋ ነው እኔ በምኖርበት አካባቢ። ስለዚህ ኃይፋ ያሉትን ህጀ ለማየች ያለው እና ካውቶ ሲወርዱ እኔም በውስጥ ማልገባም በውጭ ሁኜ አንዳንዶችንም እንዲሁ በርቀት አነጋግር ያለው የመጡበት እንዴት ነው ወደዚህ ስትመጡ ምን ተሰማቸው የሚለውን እነሱም ስሜታቸውን ለመረዳት ችያለሁ። አንዳንዶች በጣም እንደተደሰቱና ግን እንደተደሰቱ ደግሞ በጣም እንደከፋቸው የነገሩኝም አሉ። ምንድን ነው ከፋን ያሉት? ለሌላ ቤተሰብም ከዚያው አስቀርተው ነው የመጡት። ለምሳሌ አሁን አንዱ 3 ወንድማማቾች ነበሩ፣ 2 ወንድሞቹ ከዚያ ቀሩ፣ እሱ ወደዚህ መጣ እና የሚጠባበቁት ከ23 ዓመት በላይ ነበር። እና ሌሎችም ደግሞ ቤተሰቦችም ከዚህ ቤተሰብ የመጣላቸው እነሱም ደግሞ በመደወል አንደኛ ምናልባት በሚደረገው እንቅስቃሴ በሙሉ እናመሰግናለን ለማለት የደወሉም አሉ። ባለው ይህንን ሁኔታ በእንቅስቃሴ ወይም ደግሞ እየመሩ ያሉ ሰዎችን እነሱንም አመስግኑልን በሚል ሁኔታም የደወሉ ሰዎችም አሉ። በአጠቃላይ አሁን ያሉበት ሁኔታ እነሱ ተለይቶ በመቆያ ከቆዩ በኋላ እዚያ በኋላ ወደ ተለያየ የመርካስ ክሪታ ወይም ጊዜያዊ መጠለያ ወደዚያ ወደ ደቡብም ወደ ሰሜንም ወደ ተለያዩ ቦታዎች እነሱም ይከፋፈላሉ ወይም ይሰማራሉ ማለት ነው። በዚህ ሁኔታ ነው እንግዲህ አዲስ ገቢዎች አሁን ያሉበት ሁኔታ ማለት ነው። ኦኬ ወደ ዶክተር አብርሃም ልመለስና የጀመርከውን እንድትቀጥልበት ፈልጋለሁ። አሁን ጥያቄው ዶክተር አብርሃም የቀድሞ ክኔስት አባል ዶክተር አብርሃም ጥያቄው መንግስት ምን ያህል እሺ ብሎ ሊያጸድቅ ይችላል? ተጨማሪ በጀት አያስጠይቅም እንዴ? ይሄ ጉዳይ ተጨማሪ ባጀት ያስፈልጋል። ምክንያቱም አሁን የተፈቀደው ባጀት የተፈቀደው የ2020 ባጀት በ2020 አስቸኳይ ባጀት ውስጥ ነው እንግዲህ የ2000 ሰዎችን ማስተናገጃ የተፈቀደው። አሁን እኔ የምለው አገሪቱ ዝም ብላ እየሄደች አይደለም፣ የባጀት አለ። አሁንም ቢሆን በብድርም ቢሆን ካቢኔቱ እየተሰበሰበ በብድርም ቢሆን አልከው፣ በብድርም ቢሆን እየተሰበሰበ ብድር አይደለም አለ በጀት። እሺ ብድር ማለት ሳይሆን ብድር ስልህ ምንድን ነው ባጀቱ በህጋዊ መልክ ጸድቆ ሳይሆን እንደ ሪዘርቫ የሆነ ነገር አለ። እንደገናም ደግሞ ሃድ ሄልኬሽ ቴምስ የሚባል ነገር አለ። እና ስለዚህ ይሄንን ብዙ ባጀት እያሳለፉ ናቸው። ለምሳሌ ያህል አሁን ጠቅላይ ሚኒስትሩና የገንዘብ ሚኒስትሩ ያቀረቡት ፕሮግራም አለ 750 ሸቀል ለእያንዳንዱ ዜጋ። ገና አልጸደቀም እኮ ገና ነው እሱ አሳቡ የቀረበው ነው። እንግዲህ በህግ አይሰጠንም ቢሉ ይሄን እንዴት ሊሰጣቸው ቻለ ነው የኔ ጥያቄ። ስለዚህ የሚያግዳቸው ነገር የለም። ለሚመለከታቸው
ለምሳሌ ለቅሊጣ ለአዲስ ገበያስ ጉዳይ ሚኒስትር ለገንዘብ ሚኒስትር ለጠቅላይ ሚኒስትሩ ቢሮ ይሄን ጉዳይ ለማሳወቅ ሞክራል ባጭሩት መስሎኝ ይሄን ሁኔታ የተነጋገርንበት ነው ያለ ነው ይሄ በዚህ ሁኔታ ላይ የተነጋገርንበት ነው ያለን ከሚመለከታቸው ጋር ነገር ግን አሁን የሚሉት ምንድነው በሽግግር ላይ መንግስት ላይ ስላልን ባጀቱ ስላልጸደቀ የ2021 አዲስ መንግስት ከመርጫው በኋላ ተቋቁሞ ባጀቱ ጸድቆ ከዚያ በኋላ ነው የሚሉት አንተ ግን ያው እንደምትለው መረጃዎች አሉኝ ያው ሁላችንም እንደምናውቀው መረጃዎች አሉ የፈለጉትን ነገር ማስረግ ይችላሉ አይደል በትክክል ለምሳሌ ያህል ይሄንን ሁኔታ ማድረግ እኔ አዲስ ውሳኔ ቢሆን ይገባኛል ነገር ግን ይሄኮ ተወስኖ ያለ መመሪያው ላይ የሚመለከታቸው ከውሳኔው ላይ የተጠቀሱ እነሱ ኮታው ከማነሱ ሁኔታ ላይ በማነሱ ሊተካለሉ አይችሉም ስለዚህ አሁን ምንድነው ሐሽላማ ወይም ደግሞ የጎደለውን ማስተካከያ ነው መሆን ያለበት በተወሰነው ውሳኔ መሰረት እና ያነሰው ገንዘብ ነው መሰረታ ሐሳቡን ተስማምተው በካቢኔቱ የጸደቀ ነው አሁን ያነሰው ገንዘብ ይጨመር እና ይቀጥሉ አዲስ ባጀቱ አዲስ መንግስት ተቋቁሞ ባጀት ጸድቆ በአጠቃላይ ወንድምህ ታጎታ ክስት የሚለው በሰፊው በአዲስ አበባና በጎንደር ለብዙ አመት የሚተባበቁት ያን ምናልባት ከመንግስት ከአዲስ መንግስት በኋላ ሊሆን ይችላል ይሄኛው ግን ወላጅና ልጅ ይገናኝ የሚለው ግን በዚህ ውሳኔ ላይ የተተካለለ ስለሆነ 2000 ገምተው ነበር ከ2000 በላይ ሆኖ ስለተገኘ ያን የተረፈውን ባጀት ይስተካከልና አለያው ከመያቋርጥ ወጪ ወደዚህ መጓጓዙ ከመያቋርጥ ገንዘብ ተመድቦ ይቀጥል ነው ኦኬ ዶክተር በህግ አንጻር ያሰደናል ኦኬ ዶክተር አብርሃም ይሄን ጉዳይ በጥሩ ሁኔታ አንስተዋል ተጨማሪ አዲስ ነገር ነው ለኛ ስለዚህ ሰፋ ባለ ሁኔታ ሰሞኑን ምን እናጋገርበታለን እንከታተላለን አንተም ተከታተል ያለውን ተጨባጭ ሁኔታ ለውጥን ካለው ተነግረናል እና እናጋግራለን አሁን በዚህ አጋጣሚ ላስተውስ የምፈልገው ምረጡን ይያሉ የሚለው ፖለቲከኛ ሁሉ አሁን እንግዲህ በተግባር ያሳዩልን ይሄንን ሁኔታ ማስፈጸም አለባቸው መልእክቱ ለፖለቲከኞች አመሰግናለሁ ጋቢ በጣም አመሰግናለሁ ይቅርታ ጊዜ ብዙ ስላልሰጠው ያው እንግዳችን ዶክተር አብርሃም ነው ዛሬ ብዬ ነው አመሰግናለሁ ክብራትና ኩባን ተመልካቾቻችን እንግዲህ የረቡ ምሽት ወቅታዊ ዜና ክፍል ግዛችን ዜና ይፈጸማል አብራችሁን ስለቆያችሁ ስለተከታተላችሁን ስጋናችን ከፍ ያለ ነው የፌስቡክ ገጻችንንም በተጨማሪም ከታተላችሁን ቀጥሉ መልካም ሌሊት